ምንም ጥያቄ የለኝም። እኔ በጣም ቆንጆ ነኝ። አቋም ያምራል። እኔን ከወደደች በቂ ነው። መስፈርቷ እኔን መውደድ ከሆነ ሌላውን ነገር እያስተካከል ነው እንመጣለን። ሰው መስፈርቷ መውደድ። እንግዲህ ሶሻል ሚዲያው ላይ ከብዙ ሰው ጋር ነው የሚያጋቡኝ። እኔ ነው እከሌ ሚስቱ ናት፣ ከእከሌ ጋር ታየ፣ እከሌ እንደዚህ ናት ምናምን። ከብዙ ሴቶች ጋር ነው የሚያገናኙኝ። እኔ ነው እንግዲህ ልጅ የእግዚአብሔር ስጦታ ነው ብዬ አምናለሁ። እነሱ እንዳሉኝ ሰባት ልጅ አለ ብለውኛል። እና ሰባት ልጅ ቢኖረኝ በጣም ነበር ደስ የሚለኝ፣ ምክንያቱም ቤታችን ውስጥ ስድስት ነን እንደምታውቀው አንተ። ታናሽም አለኝ አንድ፣ በአንድ አመት የሚያንስ አቤል የሚባል ታናሽ ወንድም አለኝ። እና ሁሉም አግብተው ወልደዋል፣ እኔ ብቻ ነኝ የቀረሁት። እና የእኔ ግን ትንሽ ይለያል፣ ስፔሻሊ እናቴ ላይ ባለኝ ነገር በምንም ነገር ልደራደር እችላለሁ። እናቴን በተመለከተ ግን ሞት የሚባለው ጥግ ድረስ ነው የሚሄደው። እና ሄኖክ የመኪና አደጋ አደረስ፣ ምክንያቱም እዛ አካባቢ ሰዎች ስለነበሩ ኦፍኮርስ ወሬው ሚዲያ ላይ እንደሚደርስ አቅ ነበር እኔ። እና ሲደርስ ግን የደረሰበት መልኩ ሄኖክ አደጋ አደረሰ የሚል ነው። እግዚአብሔር ያተረፈኝ የዛን ጊዜ፣ ምክንያቱም ሞት ደረጃ የሚያደርስ ጸብ ነበር ያደረስ ነው ሰዎቹ ላይ፣ ሹፌሩም ላይ ረዳቱም ላይ። ምክንያቱም እናት እዛ ጋር ወድቃ ስታይ ምንም አይነት ኃይል አያቆምህም። የኔ ስም ብቻ በማንሳት እየተዳደሩ የሚኖሩ ሰዎች አሉ። ሰው ለብዙ ሰው የስራ እድል ፈጥር ያለው ማለት ነው። የኔን ስም በተመለከተ አንስተው ዩቱበሮችም ሆኑ ቲክቶከሮች ኦር ኢንስታግራም ላይ የሚጽፉ ሰዎች በእኔ ስም እየተዳደሩበት ስለሆነ ደስተኛ ነኝ። በዚህ በኩል ደስታዬን ልገልጽላችሁ እፈልጋለሁ። እንኳን ደህና ቆያችሁኝ። እግዚአብሔር ይመስገን እየሰራሁኝ ነው ስራዎች በደንብ። ሚስቴ ወይንም ገርል ፍሬንዴ ምን አይነት መስፈርት ብታሟላ? ይሄ ከባድ ነው። አንተ የምትፈልጋቸው ነገሮች ብዙ ጊዜ ሰዎች ጋር አታገኝም። ፍቅር ደግሞ ማለት መግባባትና እዛ ነገር ውስጥ ከገባ በኋላ እነዚህ ነገሮች ማቻቻል ይመስለኛል። ግን እኔን ከወደደች በቂ ነው። መስፈርቷ እኔን መውደድ ከሆነ ሌላውን ነገር እያስተካከል ነው እንመጣለን። ሰው መስፈርቷ መውደድ። እንግዲህ ሶሻል ሚዲያው ላይ ከብዙ ሰው ጋር ነው የሚያጋቡኝ። እኔ ነው እከሌ ሚስቱ ናት፣ ከእከሌ ጋር ታየ፣ እከሌ እንደዚህ ናት ምናምን። ከብዙ ሴቶች ጋር ነው የሚያገናኙኝ። እኔ ነው ግን አሁን ላይ የተማርኩት ነገር ምንድን ነው? የግል ህይወትህን በተመለከተ ሶሻል ሚዲያ ላይ መውጣት አያስፈልግም። በጣም የሚያዝናናኝ ነገር ነው። እንግዲህ ልጅ የእግዚአብሔር ስጦታ ነው ብዬ አምናለሁ። እነሱ እንዳሉኝ ሰባት ልጅ አለ ብለውኛል። እና ሰባት ልጅ ቢኖረኝ በጣም ነበር ደስ የሚለኝ፣ ምክንያቱም ቤታችን ውስጥ ስድስት ነን እንደምታውቀው አንተ። ታናሽም አለኝ አንድ፣ በአንድ አመት የሚያንስ አቤል የሚባል ታናሽ ወንድም አለኝ። እና ሁሉም አግብተው ወልደዋል፣ እኔ ብቻ ነኝ የቀረሁት። እና ሶሻል ሚዲያ ላይ ሄኖክ ልጆች እንደዚህ ምናምን አንድ ሰሞን ተወርቶ ነበር። እና እኔ ልጅ የለኝም እንግዲህ እስካሁን ልጅህ ተብሎ የተመጣ ጉዳይ የለም። ዝም ብሎ በምናቡ ዓለም የተፈጠረ ነገር ነው። እና ልጅ ቢኖረኝ ደስ ይለኛል። ኦፍኮርስ ይኖረኛል ወደፊት፣ ልጅ ከእግዚአብሔር ነው። አሁን ግን ልጅ የለኝም። ቤቱ ስድስት ነን። በተለያዩ ሚዲያዎች ላይ ስለ እነሱ ለመናገር ወደኋላ ብዬ አላቅም፣ ምክንያቱም በመጥፎም በጥሩም ሁኔታዎች ውስጥ ምንም ነገር ቢሆን ቀድሞ የሚደርስ ለቤተሰብ ነው። ለእኔ ደግሞ እንደ ቤተሰቦቼ ከጎኔ የሆነ ሰው የለም። እና ሶስት እህት ሁለት ወንድም አለኝ። ቤት ውስጥ ስድስት ነን። በስም ልጥራልህ፣ ሉላ አለች፣ ሀናን አለች፣ ዳንኤል አለ፣ ማርታ፣ እኔ ያለው አቤል አለ። በእነሱ ጉዳይ ላይ አልደራደርም። ቤተሰብን በተመለከተ ምንም አይነት ቧልት፣ ምንም አይነት ስድብ፣ ምንም አይነት ሹፈቶችን ልትቀበል ትችላለህ። ምንም ነገር እስከ ዛሬ ድረስ ግን በቤተሰቤ ጉዳይ ስላልተመጣ ነገሮችን ይተዳደሩበት ብዬ አልፌያለሁ። በቤተሰቤ ጉዳይ ግን አሁንም ነገም ከነገ ወዲያ በቤተሰብ የሚመጣ ነገርን ግን መታገስ አልችልም። የእኔ ዊክነስ ቤተሰቦቼ ናቸው። ቤተሰቦቼን በጣም ነው የምወደው። ቤተሰቡን የማይወድ ሰው አክቹዋሊ የለም። የእኔ ግን ትንሽ ይለያል፣ ስፔሻሊ እናቴ ላይ ባለኝ ነገር። በምንም ነገር ልደራደር እችላለሁ። እናቴን በተመለከተ ግን ሞት የሚባለው ጥግ ድረስ ነው የሚሄደው እና እዚህ እንድደርስ ምንም የትም አልደረስኩም። አሁን ገና ብዙ ነው የኔ ሀሳብ፣ ብዙ ነገሮችን ነው ማቅደው ወደፊት እግዚአብሔር እንደ እግዚአብሔር ፈቃድ እነዛ ቦታዎች ላይ ደርሼ ራሴን ማየት እፈልጋለሁ። ግን አሁንም ቢሆን እቺ ላለሁባትም ደረጃ ድረስ ለደረስኩበት ነገር ቤተሰቦች የተመስጋኞች ናቸው። ስፔሻሊ ደግሞ እናቴ በሁሉም ነገር እንደ አቅሟ ከጎን ያለች እና አሁን የምትኖረው አሜሪካ ቬጋስ ነው።
እናቴ እድሜና ጤና ይስጥሽ በጣም ነው የምወድሽ ስላንቻዎች እንደማልጠግብ ታውቂያለሽና እድሜና ጤና ከኔ ተቀንሶ ላንቺ ሰጥልሽ ለማለት ፈልጋለሁ ከቤተሰብ ቀጥሎ ማትደራደርባቸው ብዙ ነገሮች አሉ እንደኛ ሀገር አባባል በሚስት በእናትና በሀገር አትደራደርም ይባላል ምንም ጥያቄ የለውም ሀገር ስትኖር ነው እናትህንም መውደድ ስራህንም መስራት የምትችለው አሁን ስፔሻል ያለንበት ጊዜ ትንሽ ያስፈራል በአንድነታችን ጉዳይ ላይ ብዙ ነገሮች እየመጡብን ነው ብሔርን ከብሔር የሚያጋጩ ለነሱ ትንሽ የሳንቲም ለማግኘት ተብሎ ዩቲዩብ ላይ የሚሆን ፌስቡክ ላይ እውቀት የሌላቸው ሰዎች ስለ ሀገር ሲተነትኑ ስታይ በጣም ነው የምታዝነው እና እንደውም ዩቲዩቡንና አሁን የመጣውን ይሄ የሶሻል ሚዲያዎችን ነገር ሞር ለሀገር አንድነት ለሀገር ግንባታ መጠቀም ስንችል ያኔ እነዚህ ሶሻል ሚዲያዎች ባልነበሩበት ሰዓት አባቶቻችን እንዴት ነበር እቺን ሀገር የተበቀዋት ስለዚህ መልእክት ላስተላልፍና ከሀገር በላይ ምንም ነገር ስለሌለ አባካቹ ፐርሰናል ሰዎች ላይ የምትሳደቡ ሙድ የምትይዙ ሰዎች ምናምን በአካል ብንገናኝ እኛ ከእናንተ በላይ ሙድ መያዝ እንችላለን መቀላለድ መጫወት መደባደብም ከሆነ እንደባደባለን ግን ሀገር ሲሆን ግን ሀገር ማለት ትልቅ ብዙ ነገሮችን ተሸክማ የቻለች ነች ሊቢያን ተመልከቱ ሶሪያን ተመልከቱ እነ ግብጽ በሰዓቱ እነ ሁስኒ ሙባረክ ለማውረድ በተፈጠረው ሁኔታ ላይ ሀገር ፈርሷል ስለዚህ እቺን ሀገር ስትኖረውና ሁላችንም ማውራት የምንችለው ባካቹ ለልቅም ቃሚ ሳንቲም ስትሉ ሀገርን ለማፍረስ ወሬ የምታወሩ ሰዎች እባካችሁ ከእንደዚህ አይነት ተግባራችሁ ታቀቡና እንደለመዳችሁት ግለሰብ ላይ ስራችሁን ስሩ ለማለት ፈልጋለሁ አንድ ከዚህ ያለ ከውጭ የመጣና እኔ እሱና አቤል ብራዘሪ አምሽተን ከዘናችን ቤት እነሱ ደግሞ መደር ይያሉኝ አይ ኳስ ለነበር ያርሰናል ለማየት ወደ ቤት መሄድ ነበርብኝና ከምሽቱ 4 ሰዓት አካባቢ ከቡልቡላ ሶጣ አንድ ጅብ መንገድ ላይ ተኝቶ ነገር እየበላ ነው አላየሁት ምን ስፒድ ላይ ነበርኩኝ ልክ አጠገቡ ስደርስ አንገቱን ቀና ሲያረግ መታውት እና እኔ ማዳበሪያ ነገር ነው መሰለኝ በላዩ ላይ አልፋለሁ ብዬ ነበር ያሰብኩትና ቀና ሲል አንገቱን መታውትና መኪናዬ ከመገልበጥ የተረፈው ነው ለመናገር ተንገጫገጨ ነገርና ወደ ዳርጄ ተረፍኩኝ እኔ አካባቢ ላይ ነበሩ ሰዎች መጡ ምናምን ተረጋግተን ምንም የተጎዳም ሰው የለም መኪናውም ጉዳት አልደረሰበትም ያን ያህል ከስር ስለሆነ የመታውት ጉዳት አልደረሰበትም ግን ሶሻል ሚዲያ ላይ እንዳልኩ ነው ትንሽ የኔን ስም ሲያነሱ ይታይላቸዋል መሰለኝ ሄኖክ የመኪና አደጋ አደረሰ ምክንያቱም እዛ አካባቢ ሰዎች ስለነበሩ ኦፍኮርስ ወሬው ሚዲያ ላይ እንደሚደርስ አቅ ነበር እኔና ሲደርስ ግን የደረሰበት መልኩ ሄኖክ አደጋ አደረሰ የሚል ነው እውነታው ግን ጅብ ነበረ ጅቡን የገጨውት በሰዓቱ ጅቡ ሞተ ከዛ በኋላ መኪናና ስንስቼ እየነዳው ነው ወደ ቤት የሄድኩትና እንደተወራው ሄኖክ መኪና አደጋ ምናምን አደረሰ የሚባለው ለሳንቲማቸው ነው ማስተዋሻ ተቀምጦልኛል እጄ ላይ ጠባሳ አለ እንዳልኩ ቅድም በቤተሰብ ጉዳይና በእናት ጉዳይ ማልደራደርበት ነገር እሱ ነውና እናቴን ቆይቷል ትንሽ ታሪኩ የበዓል ሰሞን ነውና ቤት ውስጥኛ ወንዶች ቁጭ ብለን ከታላቅ እህቴ ጋር አሁን አሜሪካ ነች ያለችው ታላቅ እህቴ ከሷ ጋር ከሆነ ቦታ ሲመጡ ረዳት የታክሲ ረዳት ነው የገፈተራት እናቴን ስኳር አለ ግፊት አለ እናቶች ታቃለ ያው ብዙ ህመም ይዘው ነው የሚዞሩት አይደል የኔም እናት ያማታልና ገፈተራት ወደቀች ሰው ገብቶ ነው የጮኸውና ደንግጠን ነው የወጣ ነው ስንወጣ ታክሲውም ተሳፋሪዎቹም ህዝብ ምናምን ከቦታ ለኛ አካባቢ ደግሞ አብነት እንደምታቀው ትንሽ ነገር ኮሽ ካለ ማህበራዊ ህይወት አለ በጣም እኔ ነው ከናት ተብሎ ሰው ተሰበሰበኛ ሳንደርስ ኦሬዲ ሹፌሩንም ረዳቱንም መደብደብ ጀምሯል እነሱ ግን ያው የናት ነገር አይደለ ማንንም ሰው ቢደበድብ አንተ ካልደበደብክ ወይ ደግሞ ካልገደልክ ያወጣልህምና እግዚአብሔር ያተረፈኝ ዛን ጊዜ ምክንያቱም ሞት ደረጃ የሚያደርስ ጸብ ነበር ያደረስ ነው ሰዎቹ ላይ ሹፌሩም ላይ ረዳቱም ላይ ምክንያቱም እናት እዛ ጋር ወርቃ ስታይ ምንም አይነት ኃይል አያቆምህም አይደለም በግለሰብ ደረጃ በመንግስት ደረጃ መሳሪያ እንኳን ቢደቀንብህ ማቆም አትችልም የእናትን እንደዛ መሆነና እኔም ሁለቱም ወንድሞቼ ሶስታችንም ሙሉ መኪናው ላይ ነው የሰፈርነውና በዛ መሃል እጄ ላይ ከባድ ጠባሳ ነው የተፈጠረው አጥንቴ እስከሚታይ ድረስ ነው የመኪናው መስታወት እጄን የቀደደው ሁለት ቦታ ላይና
በእናት ጉዳይ እንግዲህ የደረሰብኝ አደጋ ይሄንን ይመስላል። መኪናውንም በጉዳት አደረሰንበት፣ ልጆቹም በጣም ተጎዱ። መጨረሻ ላይ ግን ጥፋተኞች እነሱ እንደሆኑ አምኖ ፖሊስ ጣቢያም ከሄዱ በኋላ ይቅርታ ጠየቁ። እኔ ግን ያው እጄ ላይ ማስታወሻው ነው ተቀመጠ ማለት ነው። ይሄ ጠባሳ ፊቴ ላይ እንኳን ቢሆን ቀኑን ታስታውሷል እንጂ ጸጸት አይኖረውም። ለእናት ከዚህም በላይ ይገባል። ጸጉሬን መቆረጫ እንኳን ጊዜ እስከማጣ ድረስ ትንሽ ቢዚ ሆኛለሁ አሁን ላይ። ሚስጥሩ ምንድን ነው? ቆንጆ ቆንጆ ስቶሪዎች እየመጡ ስለሆነ፣ በዛ ላይ ደግሞ ክፍያውም ሆነ እየተሻሻለ ስለመጣ እንዳልከው አሁን ላይ ካሉት ስራዎች ውስጥ ወይ ከሚከፈላቸው ውስጥ ጥሩ ክፍያ አገኛለሁ። ሶ የምትወደውን ስራ ደግሞ እየሰራህ ጥሩ ክፍያ ካገኘህ ማንም ሰው እምቢ አይልም። እሱ አንድ ነገር ነው። የመብዛት ሚስጥር ምንድን ነው? ቆንጆ ቆንጆ ስቶሪዎች ስለመጡ ነው። ሌላ ምንም አይደለም። ሁለት ተፈላጊነቱም ስላለ ነው። ምንም አይሱም አይካድም። ከዛ በተረፈ ተከታታይ ድራማዎች ላይ ትንሽ ቢዚ ሆኛለሁ። አሁን ሶስተኛ ተከታታይ ድራማ ተቀበልኩኝ። ሶስቱም የተለያየ ቫራይቲ ያላቸው ካራክተሮች ናቸው። እንግዲህ እስቲ ከእግዚአብሔር ጋር እነሱን እየሰራ ነው። ሌላው አዲስ ነገር ምንድነው? እኔ ፕሮዲውስም ማድረጋቸው አሁን ሁለት ፊልሞች አሉ ኔክስት ዊክ የሚጀምሩ። እነሱ ላይ ካስቶች እየመረጥኩኝ ነው። ራሴ ዳይሬክት ማድረጋቸው ስራዎች ናቸው። ስለዚህ አሁን እንግዲህ ከእግዚአብሔር ጋር ወደ ፕሮዲውሲንግም እየመጣ ነው ብዬ አስባለሁ። እሱ ቶሬተር ይባላል። ኦልሬዲ ኤስቲቪ ላይ መተላለፍ ጀምሯል። አርብ ማታ ላይ እየታየ ነው እና እዛ ላይ ገብርዬ የሚባል የሽፍታ ካራክተር አለ። በጣም እስከዛሬ ከሰራኋቸው በትወና ዓለም ላይ ከሰራኋቸው ስራዎች በጣም ትልቅ ደረጃ ብዬ የምሰጠው ካራክተር ነው። ካራክተሩ ሽፍታ ነው። እሱ የሚለው ነገር ካልሆነ በስተቀረ የማይፈጸም አይነት ሰው ነው። ራሱን እንደ መንግስት የሚቆጠር ነው የኔ ካራክተር። እና ኢቨን በጣም የሚወዳት ልጅ አለች። እሷ ታማ አንድ ካራክተር መድኃኒት እየፈለገ ያው ገጠር ውስጥ በብዛት ከቅጠል ምናምን ነው መድኃኒት የሚሰሩት እና እየፈለገ ያገኘዋል። እና ምን እያረክሲ ነው ሲለው አይ እንደዚህ እንደዚህ እሷ ታማለች ይለዋል። በጣም ይናደድ እና እንዴት ብቻህን ትፈልጋለህ? እርጉዝ እንትን አራት ሴት ልጇን ይዛ ወንድ ልጅ በስምንት ዓመት የሞላው ሴት ልጅ ሰባት ዓመት የሞላት ሁሉ ሞተው ጫካ ገብተው መድኃኒቱን ይፈልጉ ቄስ ከመቅደስ እንዳይወጣ ጸሎትና ምህላ ያዝላት ብሎ ሁሉ የሚያዝ አይነት በጣም ጉልበተኛ የሆነ ሽፍታ ነው እና ሰው እንደሚወደው ተስፋ አደርጋለሁ። ድራማ ነገሮችን ወዳለሁ። ድራማ ነክ ዘጎችን ደስ ይሉኛል። እነሱ ሞር ቤተሰባዊ ነገሮችንም ስለሚያካትቱ የድራማ ዘጎች የሚያጫውቱ ነገሮች አሉ። ይሄ ስሜት ላይ የሚሰሩ ሞር ካራክተራይዜሽን ላይ እኔ በብዛት ስክሪፕቱን ከተቀበልኩ በኋላ ስክሪፕቱን ካየሁት በኋላ የእኔ ካራክተር መርጬ እዛ ላይ ካራክተራይዜሽን እሰራለሁ። ሞር የሚያጫውት ነገር ሰው ድራማ የሆኑ ዘጎች ደግሞ አንተን የሚያጫውቱ ስሜቶች ስለሚበዙባቸው እነሱን እመርጣለሁ። የአርሰናል ደጋፊ ነኝ። አገር ውስጥ የቡና ደጋፊ ነኝ። አሁን እንደውም ትንሽ ወደ ሚዲያው ከመጣው በኋላ ትንሽ ቀንሼ ነው እንጂ ስቴዲየም በመግባት እኔን የሚያክል አልነበረም። የሆነ ሳል ላይም ደግሞ የነበረው ነገር ስቴዲየሙ ጸብ ይበዛል ምናምን የዛን ሰሞን መሸሽ ጀመርን እንጂ በቡና ደጋፊነቴ ብዙ ያቀኛል። ተጫዋች ነበርኩ በነገራችን ላይ። ለቡና ቢ ቡድን እጫወት ነበረ። አንድ ነፍሱን ይማረውና ጩጬ የሚባል ልጅ የታቀው ከሆነ እንደውም ማሟለም ሻንቋ አስፕሬላ የሚባል ተጫዋች ነበር። የእሱ ወንድም ነው እና ቡና ዋናው ቲም ለመግባት ስዩም አባተ ነበረ ምርጫ የሚያካሄደው። ስዩም አባተን ታውቋለህ አሰልጣኙን። እሱ ምርጫ እያደረገ እዛ ምርጫ ላይ ፋይት ላይ እየነበርን ኳስ ላይ እግሬን ሰብሮኝ ለዛ ነው ኳስ ያቆምኩት እንጂ ኳስ ተጫዋች ነበረ። ሜቢ አሁን በኳስ ተጫዋችነቴ ነበር ሰው የሚያቀኝ። ኳስ እጫወት ነበር። መሀል ላይ ነበር ምጮተው፣ ሚድፊልድ ላይ ነበር ምጮተው። እንግዲህ ያው ሰው ምንም አይነት ውድድር ላይ ሲመጣ አሸንፋለሁ ብሎ ይመጣውም እኔም አሸንፋለሁ። ብርና ድርቢያ ብርና ሸረሪት ድር ነው። ድርቢያ ብር ቢያብር ኦ ብድር እንዴ! ይሄ እንዴት ሊሆን ይችላል? ብድር ብር አለ፣ የሸረሪት ድር አለ። ለምንድን ነው ብድር የተባለው? እንድሸነፍ ተፈልጎ ነው። እሺ ችግር የለው። የሚቀጥለውን የባህል ቤት የባህል ጭፈራ የሚጨፍር ልጅና ቤት እስክስታ የሚመታና ቤት ጭፈራ ቤት ጭፈራ ቤት ወይ የባህል ቤት? አዎ ጭፈራ ቤት። እስቲ እንየው። የስ ጭፈራ ቤት። እሺ
ቀጣይ አይ ቺንኳን ቀላልናት 40 ቁጥርና ወንዝ ነገር ምንጭ ነው የሚታየኝ 40 ምንጭ በዚህ እርግጠኛ ነኝ yes 40 ምንጭ እሺ ቀጣይ እንደ 40 ምንጭ በጣም መታመር ከተማናት ብዙ ጊዜ ይጃለሁ ወይኒ ባህርና ዛፍ የባህር ምልክትና የዛፍ ባህር ዛፍ yes እንደዚህ ነገሮች እንኳን አያመልጡኝም ብዙ ስልክና የተቆራረጡ እንጨቶች ስልክ እንጨት አይ እንዳሸን ፈልጋቸዋል እነዚህ ቀላሎች ናቸው እስቲ yes ስንት ያቀመለስኩኝ እስካሁን ማለት ነው የአንድ ቄስና ሳር ምንድን ነው ይሄ ሳር ቄሳር ቄሳር yes nice አልቻላችሁኝ እሺ ቀጣይ ጨው ቤት ስኳር ቤት የሆነ የስኳር ቃ ላይ ወይ የጨው ቃ ላይና ቤት ነን ይሄን አላወቅኩት ጨው በረንዳ እሺ ታራ ወይ ለምን ተክለና በረንዳ ላረጋችሁ እኔ እኮ ቤት ነው የሚመስለው ቤቱ ሃሁ ፕላስ ቢትስ ሃሁ ቢትስ ሃሁ ማት ምንድን ነው ሃሁ ቢትስ ሶ ሺት ይሄ ከባድ ነው እሺ አንድ በጣም ቄስና አባትና ፕላስ የ ቄሳይ ማ አረ እንደዚህ ነገር ከባድ ነው በእናታችሁ እንዴ አባይ ቆይ ነው ስለዚህ ማናውራበት ምን ማለት ነው አባይ ሽማግሌ ሰው ያስቀምጦ ከዛ ደግሞ ይሄን ማስቀመጥ ከዛ አባይ ኦኬ እሺ አሁን ደግሞ የሆነ ምንጣፍ የሚመስል ነገርና ክብ ቡኒ ነገር ቆይ እንጂ ይሄ ከባድ ነው ለክስ መልስባችሁ ቀየራችሁ ሳ ብዙ ስመልስ እንዳላሸንፍ ክሪስ ብራውን አገኛችሁኝ በእውነት ይሄ በጣም ከባድ ነው እሺ አይ ቲንክ አሁን እንደዛ ሰፋ ያረኩ ማሰብ አለብኝ ቆይ አሁን ደግሞ ሻርክና ቄሶች ይሄ በጣም ከባድ ነው እስቲ ቆይ መልሱን ሻርፕ ነው ሊሆን ይችላል ወይ ቄስ ሻርክና ቄስን ምን ያገናኛቸዋል ሻሩካን ይሄ በጣም ከባድ ነው ማንንም ሳይዞም ይሄንን ይሄ ኮንሲደር ይደረግልኝ ምክንያቱም ቄስና ካህን ልዩነት አለው ካህን እንደዚህ አይደለም የሚጠመጥሙት ካህኖች እሺ ወደ ቀጣይ እንሂድ ጥቁር ሰውና ማሰሮ ቀል ራስ ነው ጭንቅላት ራስ ነው ባዶ ራስ ቀል ራስ መሰለኝ ወይ ቀል ራስ ወይ ባዶ ድንጋይ ራስ እንኳን አይሆንም ቆይ እስቲ ባዶ ራስ ወይ ቀል ራስ የራስ ቀል አሁን ደግሞ እዚህ ላይ የሆነ ማር የሚመስል ነገርና እንጀራ እንደዚህ ሲጋገር የማር እንጀራ ነው የሚሆነው ይሄ እርግጠኛ ነኝ በዚህ ከተሸነፍኩኝ አልጮትም ከዚህ በኋላ አልጮትም ይሄ በዚህ ከተሸነፍኩ አረ ወይኔ በቃኝ ወለላ አሰፋ እንዴ በጭራሽ ወለላ የማር ወለላና አሰፋ አረ እናንተ ትለያላችሁ በእውነት ከባዶች ናችሁ እንዴ በጣም ሊመጣ ይችላል በጣም ከባድ ነገር ነው እቺ አሁን ከዛ ከወለላ አሰፋ ተነስቼ ጥበብ ልብስና ወርቅ አየሁኝ ጥበብ ወርቅዬ ነው እርግጠኛ ነኝ ይሄን ከዛኛው ጥያቄ በመነሳት እንዴ ካልገባኝ እኔ ፋራ ነኝ ማለት ነው ጥበብ ወርቅዬ እንዴ
ናው እንዴ ከባር ነው አበቃ በዛኛው ሙድ ከመጣው አሁን በዚህ በዚሁ ከሄዳችሁ አገኛችኋለሁ ሀ ሰልፍ በርበሬ ሰልፍ ፋንታው ነው ምንም ማለት ነው በጣም ከባር ነው ቆይ የሰልፍ በርበሬ ነው የሰልፍ ዱቄት ሰውር ተሰልፈዋል እዚህ ጋር ደግሞ በርበሬ የሚመስል ነገር አለ በርበሬ ተራ እሺ በርበሬ ተራ yes በርበሬ ተራ እኮ እንዲ እነን ማባላክ ሰፈሬን ይቆጨኝ ነበር ይሄ ደግሞ ምንድነው ባካችሁ ጣም ግዙፍ የሆነ ሰው የጁን አጣምሮ ከካሜራ እ ምንድነው በእግዚአብሔር እንትነው ጋርድ ጋርድ ካሜራ አይሆንም አሃ ሴኩሪቲ ካሜራ እርግጠኛ ይሄን ካልመለስኩት እውነት አልጫወትም እውነት ሴኩሪቲ ካሜራ አላልኩኝም አሃ ሶስት የኢትዮጵያ መሪዎች አሉ ሚኒሊክ አጼ ዮሐንስ አጼ ሚኒሊክ አጼ ዮሐንስ እና አጼ ቴዎድሮስ ፕላስ ጉልበት የሰው ልጅ ጉልበት አጼ ቴዎድሮስ ጉልበት አጼ ዮሐንስ ጉልበት ኦኬ እስቲ ለሞ አጼ በጉልበቱ ጉልበት አለ አጼዎች አሉ እዚህ ጋር አጼ በጉልበቱ ይሄን ከመለስኩት ራሴን አደንቀዋለሁ አጼ በጉልበቱ ልክ ነኝ ገና ገስ ይደመር በሬ እቺ ትንሽ ቀላል ትመስላለች አሁን ደግሞ ያቀለላችሁት መጣችሁ መሰለኝ ገበሬ ገበሬ ነው ሊሆን የሚችለው እንደ ግምት ገበሬ አይተጆ ምንድን ነው ጭኮ ነው ጭኮና ክትፎ አይብ አሁን በእናንት አይብ ነገር ይታየናል ወይ አይብ ነው ወይ ጭኮ ነው ሲደመር ገንዘብ አሁን በእናንተ ተንኮል ጭንቅላቴ እንደ ተንኮለኛ ካሰብኩት ለሞከረው አንድ ሙከራ ብቻ ነው ሞከረው አይ ብሬ የሚል ብር አለ ብሬ አይብ ኮነ አይ ጀምራል አይ ብሬ እስቲ ምን ብርጭቆ እንዴት የተንኮል መጠን ጫፍ ሲነካ ማለት ነው ረብስ ማመሽ ይሄ ደግሞ ምንድነው በመርቲካ ውስጥ የሆነ ጠላ ነገር ይታየናል ሲደመር ቂጣ ነው ኦኬ ጠላ ቂጣ እስቲ ቆይ የጠላ ቂጣ yes የጠላ ቂጣ ለሞክሬን ካላሸነፍኩኝ መግባት አልችልም የውላችሁ ከባድ ጥያቄ ሲያመጡ ከንፈርና እርሳስ ነው ከንፈር ሲደመር እርሳስ ኦኬ ሊፕስቲክ ቺስቲክ እቺን ደስቲክ እንወሰዳትና ሊፕስቲክ ሊፕስቲክ yes yes አሸናፊ ነኝ በጣም ደስ ይላል ግን ከአንዳንዴ ደግሞ ከገመትኳቸው በላይ ምታውታው ለምሳሌ የክሪስ ብራውን ያላችሁት በጣም ከባድ ነውስ የምናም ሌሎቹ ግን ኢትስ ኦኬ አሪፍ ናቸው በመታየት ላይ ያለው ዲኤስቲቪ ላይ ነው ቶኔተር ይባላል የትኛው ቻናል ላይ እንደሆነ ባላቅም ከቢኒያም ጆን ኦቶ ጋር ከሱ ጋር ደግሞ አንድ የጀመር ነው ስራ ለተከታታይ ነው እሱም አንድ ቻናል ላይ ይመጣል አንድ ደግሞ በሶሊያና ሶሊያና የምትባል ደግሞ አንድ ጎበዝ ሴት ፕሮዲውሰርም ነች ዳይሬክተርም ነች ጻፊም ነች ከሷ ጋር ደግሞ እንደዚሁ አንድ አዲስ ቀረጻ ጀምረናል አሁንም እሱም በየትኛው ቻናል ላይ እንደሚመጣ ገና አልተወሰነም ግን ኦሬዲ ቀረጻ ጀምረናል አንዱ ቻናል ላይ እንመጣለን እንግዲህ በሶስት ተከታታይ ድራማ ላይ እመጣለሁ ከአብዛኞቹ ጋር እንግዲህ እየሰራው ነው አሁን ሁሉንም እያገኘኋቸው ነው ብሰራው ብዬ እመመኛው ሰው
ሽመልስ አበራ ይመስለኛል ከሽመልስ ጋር መስራት ፈልጋለሁ። ሽሚ በጣም ማደንቀው ጎበዝ ሰው ነው። ከሱ ቀጥሎ ደግሞ ፍቃዱ ከበደ በጣም የሚያዝናናኝ በጣም ወደው አክተሮች ናቸው ሁለቱ። ከሴት ሁለቱንም በጣም ነው የምወዳቸው። ማንንም ከማንም አባላልጥ እንዳለብኝ አላቅም። ግን ሙላለም ታደሰንና እመቤት ወልደ ገብርኤልን እመቤትን በጣም በጣም ነው የምወዳት እና ከሁለቱ ጋር መስራት ፈልጋለሁ። በእኔ እድሜ ደረጃ ያሉት ዓለም ሰገድ ይመስለኛል። ዓለም ሰገድ በጣም ነው የምወደው በጣም ነው የማደንቀው። እሱን አሉ ያ ሁሉም እነ ከነባባ ጋርም ከነ ማንዴላ ጋርም መስራት ፈልጋለሁ አሉ። ሴት ደግሞ ሜሮን ተሾመን ታቃታላል። ሜሪ ከሷ ጋር መስራት ፈልጋለሁ በጣም በእኛ እድሜ ላይ ካሉት ውስጥ አሁን ሜሪን በጣም ከሷ ጋር መስራት ፈልጋለሁ። አክቲንጓን በጣም ነው የማደንቀው በጣም ነው የምወዳት ከሷ ጋር መስራት ፈልጋለሁ። ምንም ጥያቄ የለኝም። እኔ በጣም ቆንጆ ነኝ። አቋም ያምራል። እንደዚህ ስል ደግሞ እንዳታሰድቡኝ አላቅም ኮሜንቶች ምን እንደሚሰጧችሁ። ግን ኦፍኮርስ ሁሉም ሰው ያለውን ነገር ያውቃል። አጭርም የሆነ ሰው አጭር ነኝ ይላል፣ ረጅም ሰው ደግሞ ያውቋል የተሰጠውን ነገር። እግዚአብሔር ይመስገን ቆንጆ ነኝ ብዬ አስባለሁ። እግዚአብሔር የፈጠራቸው ፍጡሮች በጠቅላላ ቆንጆ ናቸው ብዬ ስለማምን የተስተካከለ አቋም እሱም ከእግዚአብሔር የተሰጠ ነው። ግን እኔ በስፖርት እጠብቀዋለሁ። ሌላው ከውጭ አክተሮች ማንም ሰው ያውቃል። ቻርልስ ቴሮንን ታውቃታለህ? እንትን ላይ ያለች ሜቢ ተመልካቾቻችን የማያውቋት ከሆኑ ሃንኮክ ላይ ትሰራለች። ስዊት ኖቬምበር ላይ ያለች እንዳንዶም የቴሌግራም ፕሮፋይል ፒክቸር እሷ ናት። እና በጣም ነው የምወዳት እሷን በጣም። ከወንዶች ደግሞ የዴንዝል ዋሽንግተን አድናቂ ነኝ። ብዙ አጋጣሚዎች ላይ ተናግሬዋለሁ፣ እንደ ዴንዝል አይነት አክተር ለእኔ አይፈጠርም። እና አንዴ እንደውም ታይላንድ ባንኮክ አግኝቼዋለሁ እና ዲፓርቸር እና አራይቫል ላይ የተገናኘ ነው። ሰው ዘልዬ ማለፍ ስላልቻልኩኝ እንጂ በሁለት ጋርዶች ነበር የሚሄደው እሱ እና ጮክ ያለው አይቼው ከርቀት ሰልፊ ለማድረግ ስልኬን ላውጣ ስሞክር ታውቀዋለህ፣ እሱ በጣም ሂውጅ ነው ምናምን እና እርምጃው በዛ ላይ ሰዎች አጠገቡ ስለነበሩ ቶሎ ቶሎ ተራምዶ ስላለፈብኝ ላገኘው አልቻልኩም። እና የባንኮክ ተርሚናላቸው ደግሞ በጣም ትልቅ ስለሆነ ዩተርን ለማድረግ በጣም ብዙ መንገድ መሄድ አለብን። ሰው እንደማላገኘው ስለገባኝ እንጂ በአካል የማይቸው በጣም የደነገጥኩለት በአክቲንጉ የምደነግጥለት ሰው ዴንዝል ነው። እውነት ለመናገር እንደዚህ አይነት ይሄ አሁን ሳይንቲፊክ የሆኑ ፊልሞችን ለምሳሌ አሁን ይሄ አሁን ቶር ምንድናቸው ዘ ሎርድ ኦፍ ዘ ሪንግ ምናምን እንደነሱ አይነት ፊልሞችን ብዙ አልወድም፣ አላይም እንደዚህ አይነት ነገሮች። እና ወይ ሮማንስ ኮሜዲ መቼናል ወይ ድራማ ወይ አክሽን ነገሮች ያለው እንጂ እነዛን ነገሮች እንትን ብዬ አላቅም። ግን እኔ ብሰራው ብዬ የተመኘሁት አንድ ካራክተር ብዬ የማስበው ከሳይንቲፊኩ ውጪ ዴንዝል የሰራበት ጆን ኪው የሚል ፊልም አለው። ልጁ የልብ ህመምተኛ ሆኖ ሆስፒታል አግቶ የሚሰራበት እና እዛ ላይ ራሴን አስቀምጨዋለሁ። እኔ ቦምብ ሰራው ከሱ እንደም የተሻለ ሳልሰራው አልቀርም። እና አዎ እና እነሱ ደረጃ ላይ መድረስ አንችልም። አክቹሊ እነሱ የሚገርም እኛ እንትን ነው የምንሰራው፣ ተገድበን ነው የምንሰራው ብዙ ነገሮችን። እነሱ በብዙ አቅም ደረጃ ነው የሚሰሩት። እነሱ ደረጃ ላይ ለመድረስ ብዙ ይቀረናል፣ ግን እኛም እንደ አቅማችን እየሰራ ነው ብዬ አስባለሁ። ግን ያቺ ካራክተር የዴንዝል ለልጁ የሚሆናት ነገር አዎ፣ ልጅ የለኝም አለ ተብያለሁ ብዙ ልጆች፣ ግን ልጅ የለኝም። ግን የልጅን የአባትን ካራክተር ይዞ መስራት እንደ ዴንዝል ከሆነ ብሰራው እመኛለሁ። እኛ አይ ቲንክ አበሾች ስንባል ሜይ ቢ አጠቃቀሙን አላወቅንበትም ይሆናል። የተወሰኑ ሰዎች ኦር የተወሰኑ ሳይሆን አብዛኞቹ ሰዎች ለጥሩ ነገር ይጠቀሙበታል ሶሻል ሚዲያን። አንዳንዶቹ ደግሞ የሰውን ስብዕና የኔን እንኳን ይሶኬቶ በሀገራዊ ደረጃ እንኳን ክልልን ከክልል ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጭ ለሀገር ህልውና በጣም አስቸጋሪ የሆኑ ነገሮችን ትሰማለህ። አክቹሊ እኔ የሶሻል ሚዲያ ብዙ ተጠቃሚ አይደለሁኝም፣ ስፔሻል ዩቲዩብ አልከፍትም። ምክንያቱም እንደዚህ ኢንተርቴን የሚያደርጉ እንዳንተ አይነት ፔጅ ያላቸው ሰዎች ካልሆኑ በስተቀረ ዜና በስነስርዓት እንኳን ዜና እናቀርባለን የሚሉትን ሰዎች እንኳን ዩቲዩብ ላይ አላይም። ምክንያቱም ሁሉም ሰው ለራሱ ገንዘብ ማግኛ እንጂ ሀገርን ብሔርን ሃይማኖትን ማንም ሰው አስቦ አይደለም የሚሰራው። እና ጊዜያዊ ገንዘብ ለማግኘት ተብሎ የሚሰሩ ስራዎች ለሀገር እንኳን የሚያሰጉ ነገሮች ናቸው።
እኔ ላይ እንዳልከው ብዙ ነገር ተነስተዋል። እኔ የሚገርም ስቄ ከማለፍ ውጪ ስለማላያቸው ምንም አይመስለኝም። አልከታተልም ዩቲዩብ፣ ኢንስታግራም አለኝ፣ ፌስቡክ ፔጅ አለኝ። በእነሱ ነው አንዳንድ ነገሮችን ለማየት የምሞክረው። ከዛ በተረፈ ግን ብዙ ሰዎች ይናገራሉ። እንደውም አንዳንድ ሰዎች ይጠይቁኝ፣ እነዚህ ዩቲዩብ የሚሰሩ ሰዎች ካንተ ጋር በጣም ቅርብ ናቸው እና ምናምን ሲሉኝ በጣም ደስተኛ ነኝ እላቸዋለሁ። ምክንያቱም የኔን ስም ብቻ በማንሳት እየተዳደሩ የሚኖሩ ሰዎች አሉ። ሶ ለብዙ ሰው የስራ እድል ፈጥሬያለሁ ማለት ነው። እኔ ቢሮ ሳልከፍት ወይ መኪና ገዝተህ ረዳት ነሽ ፌር ቀጥረህ በስርስ ሰው ታሰራለህ አይደል? ቢሮ ስትከፍት ደግሞ ሰራተኞች ይኖራሉ፣ ወይ ጥበቃ ይኖራል፣ ወይ ጽዳት፣ ወይ ጸሐፊ አይደል? እኔ ምንም አይነት ቢሮ ሳልከፍት በስሬ በጣም ብዙ ማስተዳድረው ቤተሰብ አለኝ። በጣም ብዙ እነዛ ቤተሰቦች ዩቲዩበሮች ናቸው። ከነሱ አልፎ ቤተሰቦቻቸውን እያስተዳደሩ ነው በእኔ ስምና፣ ይመቻችሁ፣ ደስ ነው የሚለኝ። በደንብ ስሜን አንሱት በልልኝ በዚሁ አጋጣሚ። ምን አለ መሰለ፣ የሆነ ሰዓት ላይ ስለሆነ ሰው የሆነ ነገር ተወርቶ ከዛ በኋላ ይቆማል። የኔ ግን አልቆመም። ለምን መሰለ፣ እኔ አልጠፋም ከሚዲያ ላይ ስለ እኔ ስለተወራ ከሚዲያ ላይ አልጠፋም፣ ወይ ከስራዬ ላይ አልቀርም። አንዳንድ ሰዎች የተወሰኑ ሰዓት ላይ የሆነ ነገር ሲወራባቸው ከኢንስታግራማቸውም ላይም ከፌስቡክ ላይም ከሚዲያ ላይ በአጠቃላይ ይጠፋሉ። እኔ ማንን ደስ ይበለው ብዬ ነው የምጠፋው? አልጠፋም። ምክንያቱም እነዛ ሰዎች እንዳልኩ ነው፣ በእኔ እንደዛ ማውራታቸው ጥቅም ባይኖረው እጠፋ ነበረ። ስለ እኔ እያወሩ ግን እየተጠቀሙ ነው። ሰው በእኔ ስር እየተዳደሩ ስለሆነ ማውራት ደግሞ አክቹሊ ምን መሰለ፣ ማውራት እውቅና አይጠይቅም። እውቅና ስለ ይሄ እውቀት አይጠይቅም፣ መማር አይጠይቅም። ማንም ሰው ደስ ያለውን ተነስቶ ስለ ሄኖክ ማውራት ይችላል። ያ ግን እኔን አይገልጸኝም። ስለዚህ በእኔ የምትተዳደሩ ሰዎች በደንብ ተዳደሩ፣ ደስ ብሎኛል በልልኝ። የሶሻል ሚዲያዎቼ ቲክቶክ የለኝም። እንደውም ይህን ጥያቄ ስላነሳልኝ በጣም ቴንኪው። ብዙ ሰዎች ኢንቦክስ ያደርጉልኛል ኢንስታግራም እና ፌስቡኬ ላይ ቲክቶክ አለ ወይ ብለው። በእኔ ስም ቲክቶክ አካውንቶች ተከፍተዋል፣ እየሸቀሉበት ነው። ይሸቅሉበት፣ ደስ ነው የሚለኝ። እንዳልኩ ይሄ አንዳንዴ ወደ ፖለቲካው ነገር ሲወስዱት ብሄር ላይ ሃይማኖት ላይ ምናምን ሲጽፉበት እንጂ የኔን ስም በተመለከተ አንስተው ዩቱበሮችም ሆኑ ቲክቶከሮች ኦር ኢንስታግራም ላይ የሚጽፉ ሰዎች በእኔ ስም እየተዳደሩበት ስለሆነ ደስተኛ ነኝ። በዚህ በኩል ደስታዬን ልገልጽላችሁ እፈልጋለሁ። ከዛ በተረፈ ግን ለኦዲየንሱ እንዲያውቅ የምፈልገው እኔ ቲክቶክ የለኝም፣ ተጠቅሜ አላውቅም ቲክቶክ። ኢንስታግራም ደግሞ አሁን ላይ ሪሰንትሊ ባለው ፎሎወር 165,000 ፎሎወሮች እና ከዛ በላይ ያለው ብቻ ነው የኔ ፔጅ። 1-2-3 ተከፍተዋል። ከዛ ውጪ ፌስቡክ በጣም ብዙ ተከፍተዋል፣ በጣም ብዙ። እንደውም አንድ በአማርኛ ሄኖክ ድንቁ የሚል በአማርኛ የተጻፈ ፔጅ ከፍተዋል እና ከኔ በላይ ነው ፎሎወር ያለው ምናምን ምናምን። ብዙ ነገር ሲፖስት ላይኩም ኮሜንቱም የሚበዛው እዛ ላይ ነው። እና እኔ አንድ ፌስቡክ ብቻ ነው ያለኝ እና እንዴት ብዬ መግለጽ እሱን? ኢንስታግራሙን በፎሎወር መግለጽ ትችላለህ። ፌስቡኩን ግን ከድሮ ጀምሮ አንዳንዴ ምን መሰለ ማቹርድ ስንሆን፣ እኔ አሁን የአንድ ሰው ፌክ አካውንት እንደሆነ ለማወቅ ለምሳሌ ያንተ ፌክ አካውንት እንደሆነ ለማወቅ ፌስቡክ ውስጥ ገብቼ ፒክቸሮች ውስጥ እገባለሁ፣ ከመቼ ጀምሮ እንደ ፖስተትክ። እኔ አሁን በፈረንጅ 2011 ጀምሮ ነው ፌስቡክን ክሬት ያደረግኩት። ሰዎች ትክክለኛ የሄኖክ አካውንት ፒክቸሮች ውስጥ ፎቶዎች ውስጥ ገብተው ስክሮል እያደረጉ ወደ መጨረሻው አካባቢ ገብተው ፔጅ ፎቶ ሲነኩት መቼ እንደተፖሰተ ያሳያቸዋል። 2013 2011 እያለ የድሮ እንደሆነ ያስታውቃል። አሁን ላይ ፌክ የተከፈቱ ግን ሜቢ ሪሰንትሊ እኔ ሜቢ መታው ከጀመርኩበት ጊዜ ጀምሮ አንድ ዓመት ወይ ሁለት ዓመት በኋላ ግን ያሉት ግን ፎቶች ፖስት የተደረጉበት ፌክ አካውንቶች ናቸው። ስለዚህ ሰዎች በዚህ ወይ እንኳን ፌስቡክ ፌክ መሆን አለመሆኑን ማወቅ ይችላሉ ለማለት ፈልጌ ነው። እና ገብታችሁ ለወደፊትም ለኦዲየንሶቼም ሆነ ሌሎች ሰዎች ፌስቡክን ኢንስታግራም በፎሎወሮች ማሳወቅ ትችላለህ። ፌስቡክ ግን ፕሮፋይል ፒክቸርህን ያንተን አድርገው መስራት ስለሚችሉ ሰዎች ይህን ነገር ለማወቅ ፔጅ ውስጥ ገብታችሁ ፎቶ በደንብ ስክሮል እያደረጋችሁ መች ፖስት እንደተደረገ የመጀመሪያ ፎቶዎች ረጅም ጊዜ ከሆነ ይህ ነው ትክክለኛው ብዬ አምናለሁ። እና ለኦዲየንሶቼ ይህን ነው መናገር የምፈልገው። ስለዚህ የፌስቡኬንም የኢንስታግራሜንም ዲስክሪፕሽኑን እዚህ ጋር እንጽፍላችኋለን፣ በሱ መከተል ትችላላችሁ ማለት ነው። እንግዲህ ቅድም እንደተናገርኩት ለማይረባ ነገር ገንዘባችሁን የምታወጡ ሰዎች አላችሁ ዩቲዩብ ላይ።
ዩቲዩብን ለማየት ግጭትም ይሁን ወሬም ይሁን በዋልት ሰው ሲሰደብ ምናምን በመስማት የምትዝናኑ ሰዎች አላችሁ። እንደነዚህ አይነት ግን ሞር ኢንተርቴን የሚያደርጉ እውነተኛ ፊት ለፊት ከታዋቂ ሰዎች ጋርም ሆኑ እናንተ ለማዝናናት ከሚፈልጓችሁ ሰዎች ጋር ፊት ለፊት መተው ፕሮግራም ለሚሰሩላችሁ እንደ ቤተሰብ ዩቲዩብ እሱን ሰብስክራይብ ሼር ላይክ አድርጋችሁ የቤተሰብ ቤተሰብ እንድትሆኑ በእኔ ስም ጋብዛችኋለሁ። ለነበረን ቆይታ በጣም አመሰግናለሁ።